ቀጥለናል። በዝርዝር ወደ ምንመለከታቸው ዘገባዎች አልፈናል። የትንሣኤ በዓልን ስናከብር ክርስቶስ ለሰዎች ሲል እንደተሰቀለ በማወቅ ከተገፉ ወገኖች ጎን በመቆም መሆን እንዳለበት በባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር ሊቀ ሊቃውንት ስምዐ ኮነ መልአክ ተናገሩ። ትንሣኤውን ስናከብር ያዘኑና የተቸገሩትን ለመጠየቅ ክርስቶስን መምሰል አለብን ብለዋል። የሕዝበ ዓለም ጌታ ነህ የክርስትና ሃይማኖት ተከታዮች በደመቀ ሁኔታ ያከብሩታል። የኢየሱስ ክርስቶስን የትንሣኤ በዓል ትንሣኤን በሌላ አጠራርም ፋሲካ ሲሉ ይጠሩታል የሃይማኖቱ ተከታዮች። ለመሆኑ ፋሲካና ትንሣኤ ምንድን ናቸው? የባህር ዳር ሀገረ ስብከት የሊቃውንት ጉባኤ ሰብሳቢና የአራቱ ጉባኤያት መምህር ሊቀ ሊቃውንት ስምዐ ኮነ መልአክ እንዲህ ያብራሩታል። ፋሲካ የሚለው ከጥንት ብሉይ ኪዳን ጀምሮ ሲከበር የነበረ በዓል ነው። በተለይ በኦሪት ዘጸአት ምዕራፍ 12 ጀምሮ ፋሲካ የሚባለው በዓል መከበር ጀምሯል። ያ ማለት እስራኤል ከግብፅ ሲወጡ ጀምሮ ያከበሩት በዓል ነው ማለት ነው። ያንን አንድ ጠቦት አርዶ ሙሴ አንዳንድ ጠቦት በየቤታቸው ረዱ እና ደሙን መቃን ጉበኑን ቅቡት ባላቸው ጊዜ ይህንን በዓል አክብረዋል ማለት ነው። ሌሊት ነበር ያከበሩት። ያም የሆነው ሞት ከነሱ ያልፍላቸው ዘንድ ነበረ። በትክክልም እንደተባለው ሞት አለፈላቸው። ወደ ግብፃውያን እንጂ ወደ እነሱ የማይመጣ ሆነ ማለት ነው። ሞትን ያሸነፉበት ወይም ደግሞ ከሞት የዳኑበት፣ በኋላም ባህር ከፍለው ለመሻገር ኃይሉ ያገኙበት፣ አንድ አጠቃላይ ከባርነት ነፃ የወጡበት ቀን ነው እና ያንን በዓል ማን ብለው ጠሩት? ፋሲካ ብለው ጠሩት ማለት ነው። እና ዛሬ ይህንን በዓል ፋሲካ የምንለዋለን፣ ትንሣኤ የምንለዋለን። ምን ማለታችን ነው ከተባለ ፋሲካ የምንለው ከሲኦል ወደ ገነት ስለተሸጋገርንበት ነው። ከመቃብር ወጥተንበታል። ይህንን በዓል ትልቅ ደስታ የሚያየነው በዚህ ቀን ነው። ትንሣኤ የምንለው የመድኃኒታችን ኢየሱስ ክርስቶስ ተነስቶ ያየንበት ቀን ስለሆነ ነው። የእኛም ትንሣኤ የተረጋገጠው በዚህ ነው። ተንሥአ ወአንሥአ ኩሎ ሙታን አይደል የምንለው? ተነስቶ ሙታንን ሁሉ አነሳ እንላለን እና የክርስቶስ መነሳቱ ለእኛም መነሳት ምክንያት ስለሆነን ትንሣኤ እንለዋለን። የብሉይ ኪዳኑ ፋሲካ ትንሣኤ የለውም። የእኛ ፋሲካ ግን ፋሲካም አለው ትንሣኤም አለው፣ ሁለቱም ያለው ነው ማለት ነው። ስለዚህ ሁለቱንም አንድ አድርገን እንጠራለን፣ እንጠቀምበታለን ለማለት ነው። የወደቁ ማንሳትን፣ ለሌላቸው ማዘንንና ከተገፉ ወገኖች ጎን መቆምን ከኢየሱስ ክርስቶስ ትንሣኤ መማር ይገባናል ያሉት ሊቀ ሊቃውንት ስምዐ ኮነ መልአክ ሁሉም በየደረጃው ከኢየሱስ ክርስቶስ ሊወስደው የሚገባው ትምህርት አለ ነው ያሉት። ክርስቶስ ወደ ዓለም ሲመጣ ሰውን ከመውደዱ የተነሳ ነው የመጣው። ሰዎች ኃጢአተኛ ይሏቸው ከነበሩ ሰዎች ጋርም ብዙ ጊዜ ተወኝ። እንዲያውም ትልቁ ሐሜት የነበረው ከኃጢአተኞችና ከቀራጮች ጋር ይበላል የሚለው ሐሜት ነው የነበረው። በዚያ ዘመን የነበሩ ሰዎች ግን መርጠው ይውሉ የነበረው ከመሳፍንት ከመኳንንት ዘንድ ነው እንጂ ከባለጠጎች ዘንድ ነው እንጂ ከድሆች ጋር አልነበረም። ስለዚህ ኢየሱስ ክርስቶስ ምንድን ነው ያስተማረን ካልሽኝ፣ ወርዶ ታችኞችን የተገፉትን መፈለግ ነው፣ የተገፉትን መርዳት ነው እና የወደቁትን ማንሳት ነው። የሰራው ስራ ትልቁ ነገር በምድርም ላይ ሳለ የሰራው ስራ እሱ ነው። ከሞተም በኋላ የሰራው ስራ እሱ ነው። ዛሬ ስልጣን ያላቸው ሰዎች፣ ዛሬ ሀብት ያላቸው ሰዎች፣ ዛሬ ሁሉም መርዳት የሚችሉ ሰዎች ከማን ጋር ናቸው? አብረዋቸው የሚበሉ የሚጠጡ ሰዎች እነማን ናቸው? በእርግጥ ከተጠቁት ጋር ናቸው? በእርግጥ ከተሸነፉት ዓለም ከናቃቸው ሰዎች ጋር መቀመጥ ይወዳሉ? እሱን በደንብ ልንማርበት የሚገባ ሰው ነው እያንዳንዳችን በየደረጃችን ማለት ነው። ኢትዮጵያ አሁን ያለችበትን ወቅት ክርስቶስ ከተሰቀለባት አርብ ቀን ጋር የሚያመሳስሉት መምህሩ በየቦታው የሚታዩት አለመረጋጋቶችና የጥፋት ስራዎች በፍቅርና መተሳሰብ ብንተካቸው የኢትዮጵያን ትንሣኤ ልናይ ያስችለናልም ይላሉ። የሀገራችን ጉዳይ ስመለከተው ዕለተ አርብ ትዝ ትለኛለች። ዕለተ አርብ ከስድስት ሰዓት እስከ ዘጠኝ ሰዓት ድረስ ጨለማ ነበረ። ፀሐይም ጨልማለች፣ ጨረቃም ስራ አቁማለች። ከዋክብትም እንዲሁ በስፍራቸው አልተገኙም። ያ ማለት የሰማይ ጌጥ በሙሉ የለም ማለት ነው። እንደዛም ሆኖ ግን አይሁድ ክፋታቸውን አልተውም። የሚጋረፈው ይጋረፋል፣ ችንካር አምጥቶ የሚወጋው ደግሞ ችንካሩን አምጥቶ ይዋጋ ነበር። እኔ ሀገራችን አሁን እንደዚያ ባለ ሁኔታ ውስጥ ትኖራለች ይመስለኛል። በቤተ ክህነቱም ውስጥ ሽብር አለ፣ በቤተ መንግስቱም ውስጥ ሽብር አለ፣ በህዝቡም ዘንድ አለመረጋጋት አለ። ገበያው እንደምታየው ነው። ዛሬ ባለበት ነገ አይገኝም። ሁሉም ነገር ያስቀመጥነው ቦታ ላይ አይደለም። እንዲህም ሆኖ ግን ክፋታችንን አልተውም። ያ ማለት ምንድን ነው? በሰዎች ላይ እንዝታለን። እድል ካገኘን እነገሌን ቆይ እና የምናደርግላቸውን እናያለን የሚለው ነገር አሁንም ድረስ አለ በሁላችንም ዘንድ ማለት ነው። እና ይሄ መቼ ነው የሚቀርልን? እኔ እውነት ለመናገር ዋጋ የሚከፍልልን ባለስልጣን ከሌለ፣ ዋጋ የሚከፍልልን ካህን ከሌለ፣ ስለ ፍቅር ራሱ መስዋዕት አድርጎ የሚሰጥ መሪ ከሌለን እንዴት ሆኖ ነው ብርሃን ሊወጣልን የሚችለው? መዳን በፍቅር ነው። ምንም አልምን፣ መዳን በፍቅር ነው። ስለዚህ እኔ በፍቅር እንኑር፣
ككريستوس فكرنا النمر هي مونك تعالى يا غراتشن تنساي روك ايهون بلنا النمر ትንሳኤውንም ስናከብር ኢየሱስ ክርስቶስ እንዳደረገው ያዘኑና የተቸገሩ ወገኖችን በመደገፍ መሆን አለበት የትንሳኤውንም ትክክለኛ ህይወት የምንኖረው በዚህ መንገድ سنናሳልፍ ነው ይላሉ። በዚህ ቀን ጌታ ራሱ ወደ ተጎዱት ነው ሄዶ ከተነሳ በኋላ በዚህ ቤት ውስጥ ወደ ነበሩ ደቀመዛሙርቱ ሄዶ ጎበኛቸው ነው የሚለው ለምን ተጨንቀው ስለነበረ ነው መጀመሪያ ትንሳኤውን የነገራቸው ለነሱ ነው መጀመሪያ ትንሳኤውን ያየችው ማርያም ታለቀስ የነበረችው ሴት ናት እና ትንሳኤ ካለቀሱት ጋር አሁንም ብናከብረው በትክክል እውነተኛ ትንሳኤ ይሆንልናል በተጠለሉበት መጠለያ ድንኳን እንኳን ሳይቀር በጣም ብዙ ሽብር እያስነሱ በሰቀቀን ውስጥ እንዲኖሩ የሚያደርጓቸው ብዙ ሰዎች አሉ ከነሱ ጋር አሁንም ብናከብረው ታመው አልጋ ላይ ያሉ ሰዎች አሉ እነሱን እየጎበኘን ብናከብረው በትክክል ክርስቶስን እንመስለዋለን ትክክለኛ የትንሳኤውን ታሪክ በእኛ ህይወት ውስጥ በእኛ ታሪክ ላይ አየነው ብለን የምናስበው ያኔ